ምህረትና በጸጋው ደግ ሰው ጊዜም ለምክሩ በማጽናናቱ በትምህርቱ አብሮ የሚሰራ የአባቶቻችን አምላክ አምላካችን የቤታችን የኢየሱስ ክርስቶስ አባታችን ይህን ጊዜና እድል በምህረት ስለሰጠን ምስጋናና ክብር ስሙ ይሁን። በሚረዳንና በሚረዳን አምላካችን በሉ እግዚአብሔር ጸጋና ምህረት ካቆምንበት ቀጥለን ባለን ጊዜ የተከታታይ ትምህርት ክፍል የሆነውን መልእክት እንሰማለን። ታስታውሳላችሁ፣ ምዕራፍ 2 እስከ ምዕራፉ ፍጻሜ ድረስ እስከ ቁጥር 25 አይተናል አይደል? ዮሐንስ 2 እስከ ቁጥር 25 ያለውን ተመልክተናል። ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 21 ያለውን አነበውና መንፈስ ቅዱስ ወደ ልባችን በሚያመጣው ምክርና ትምህርት አብረን እንቆያለን። እግዚአብሔር ጸጋ ከሁላችን ጋር ይሁን። ከእግዚአብሔር ለሚጠብቅ ሰው እግዚአብሔር ዛሬም ለልብ የሚናገር አምላክ እንደሆነ ይረዳል። ስለዚህ እግዚአብሔር ባስለመደ ጸጋና ምህረት በዚህ ቃል በኩል ወደ ልባችን እንዲመጣ ፍቅሩንም ምህረቱንም ማዳኑንም ዳግመኛ በልባችን እንዲስል ደግሞም ከህይወታችን ሊወገድ የሚገባውን እንዲያስወግድ እንዲሰራ እንዲያበጀን እሱ ለሚፈልገው መልካም ነገር የተዘጋጀን እንዲሆን በዚህ ቃል በኩል እንዲያገኘን እግዚአብሔር መልካም ፈቃድ ይሁን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን እግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በማንም ላይ እድል ፈንታ እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ዮሐንስ 3 ከቁጥር 1 ጀምሮ በዚህ ላይ አንብቧል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህም ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኋችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል።
በርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎችም ሥራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ሥራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ሥራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ስለ ቃሉ እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በአዲስ ኪዳን ንባባት ውስጥ በጣም ዝነኛ ከሆኑ በልዩ ልዩ ምክንያት ደጋግመን ከምንጠቅሳቸው የመጽሐፍ ክፍሎች አንዱ የሆነውን ነው አሁን እያነበብን ያለ ነው። እግዚአብሔር ኒቆዲሞስን በተናገረበት እኛን ተናግሮ፣ እሱን ባስተማረበት እኛን አስተምሮ፣ በእሱ ልብ እውነትን በሳለበት በዚያ ሁኔታ በእኛ ልብ ይህንን እውነት ስሎ ከሰማይ ከመጣው መልእክት ጋር በመንፈስ እንድንገናኝና ሰማያዊውን እውነት እንድንረዳ የእግዚአብሔር ጸጋ በነገር ሁሉ ይርዳን። እንደሚታወቀው ይሄ ምዕራፍ ጌታችን ኢየሱስ ክርስቶስ በዘመነ ሥጋዌው ቀርበውት ከጠቀማቸው ሰዎች አንዱ ከሆነው ከኒቆዲሞስ ጋር የተነጋገረውና ኒቆዲሞስን ብቻም ሳይሆን አጠቃላይ የሰው ልጅን እድል ፈንታ የእግዚአብሔር መንግስትም ሁኔታ ጌታ የተናገረበት ክፍል ነው። ይሄ ለሁላችንም ግልጽ እንደሆነ አስባለሁ። ከፈሪሳውያን ወገን የሆነ አይሁድ ይላል። ፈሪሳውያን ማን ነው? ኒቆዲሞስ ይላል ቃሉ። ፈሪሳውያን ከአይሁድ የእምነት ክፍሎች አንዱ የሆኑ በጊዜው ከሰዱቃውያን ጋር በተለያየ የእምነት አቋም ይታወቁ ከነበሩ የእምነት ግሩፖች አንዱ ነው ፈሪሳውያን ተብለው የሚጠሩት። እነዚህ የሙሴ ሕግ ተርጓሚዎች ናቸው። በእርግጥ በሙሴ ሕግ ላይ የራሳቸውን ሕግ በመጨማመር ነገር በማክረር የሚታወቁ ሰዎች ናቸው። ይህንን ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 15 ከቁጥር 1 ጀምሮ እስከ 4 በተናገረው ነገር ውስጥ እንመለከታለን። ከዛም ባሻገር በማቴዎስ ምዕራፍ 23 አሁንም ከቁጥር 1 ጀምሮ እስከ 4 እነዚህ ስለ ወጋቸውና ስለ ሕጋቸው የእግዚአብሔርን ፈቃድ እስኪተላለፉ ድረስ በሙሴ ሕግ ላይ የደማመሩት የጨማመሩት ነገር ያላቸው የእምነት ክፍሎች መሆናቸውን እነዚህ መጽሐፍት ጠቆም ያደርጉናል። እነዚህ ሰዎች ሰው የሚድነው ሕግን በማወቅና ሕግን በመፈጸም ነው የሚል አቋም ነበራቸው። እዛው ማቴዎስ ምዕራፍ 15 ቁጥር 5 ላይ ያለው ቃል ይሄንን እውነት ያሳየናል። ስለ ወጋቸው፣ ስለ ራሳቸው ሕግና ስርዓት የእግዚአብሔርን ፈቃድ መተላለፋቸውና በከንፈራቸው በሚደግሙትና በሚያነበንቡት ቃል ወይም ደግሞ ሕገ ኦሪት መዳን እንዳለ የሚያስቡ ሰዎች መሆናቸው በጌታችን በኢየሱስ ክርስቶስ ሲያስነቅፋቸው እናያለን። በሉቃስ ምዕራፍ 11 ከቁጥር 37 ጀምሮ የእነዚህን ሰዎች ሕይወትና በጌታ ፊት የሆነባቸውን ነቀፋም ጭምር እንመለከታለን። ምዕራፍ 11 ቁጥር 37 ጀምሮ ስለዚህ ፈሪሳውያን ባጭሩ በዛን ዘመን የሙሴ መጽሐፍትን ተቀብለው በሙሴ መጽሐፍት ላይ የራሳቸውን ወግና ስርዓት አክለው በሕግ እና ሕግን በመፈጸም ሰው ይድናል የሚል የእምነት አቋም ኖሯቸው የሚኖሩ የእምነት ክፍሎች ናቸው። ከሰዱቃውያን የሚለዩት ሰዱቃውያን ከነቢያት መጽሐፍት የማይቀበሏቸው ብዙዎች ነበሩ። ቁስ አካላውያን ናቸው። ትንሣኤ ሙታን አለ ብለው አያምኑ።
ስለ መላእክትም ስለ መንፈሳዊም ዓለም ስለ ትንሣኤ ሙታንም የተነገሩ የብሉይ ኪዳን መጽሐፍትን አይቀበሉም ሰዱቃውያን። በአንጻሩ ፈሪሳውያን እነዚህን ነገሮች ይቀበላሉ። ከዚህ የተነሳ ከፈሪሳውያን ጋራ ጌታችን ኢየሱስ ክርስቶስ በተለያየ ሁኔታ ንግግር ያደርግ እንደነበረ ቅዱሳት መጽሐፍት ይናገራሉ። ያው የተዋቀረና የተደራጀ የእምነት ክፍል ስለሆነ ያው ቤተ እምነታዊ አቋም ይዘው ጌታን ሲሞግቱ የምናያቸው የእምነት ክፍሎች ናቸው እነዚህ ሰዎች። ከነዚህ ወገን ነው ኒቆዲሞስ። ኒቆዲሞስ ታስታውሳላችሁ፣ ከዮሴፍ ጋራ የጌታን አካል ለመቀበል በኋላ ጌታ ከተገደለ በኋላ ከተገለጡ ሰዎች መካከል አንዱ ነው። ስውር ደቀ መዝሙር መሆን ችሏል። በቤተ መቅደስ ውስጥ በመሆን ሕግ እየጠቀሰ ሕጋችንስ ቢሆን ከወንጀለኛው ሳያጣራ ሳይሰማ ወንጀለኛው ስለተጠየቀበት ነገር ምላሽ ሳይሰጥ ይፈርዳል ወይ የሚል ጥያቄ በማንሳት ለክርስቶስ ወግኖ የተገኘ ታሪካዊ ፈሪሳዊ ነው። ይሄ ዘመኑ ሙሉ ከሸመደደው እና ከሚያውቀው ከሚቆምለት እምነት በላይ ክርስቶስ ገዝቶታል፣ በክርስቶስ ተሸንፏል። ምክንያቱም መጽሐፍትን አዋቂ ነው። መጽሐፍት አዋቂ መሆኑ ብቻ ሳይሆን በኢየሱስ ክርስቶስ እየሆነ ያለውን ነገር በደንብ እያየ ያለ ሰው ነው በርቀትም ቢሆን። ስለዚህ ይሄ ሰው ወደ ኢየሱስ ክርስቶስ ለመምጣት አንድ ነገር አስገድዶታል። ይህንንም የምናየው ወደ ክርስቶስ ከመጣ በኋላ በተናገረው ነገር ነው። ጌታ ሆይ እግዚአብሔር ከእርሱ ጋር ከሆነለት በቀር አንተ የምታደርገው ሊያደርግ የሚቻለው የለምና አንተ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ በዚህ እናውቃለን። በቃ አንድ ነገር ገብቶታል። ኢየሱስ ክርስቶስ እግዚአብሔር ከእርሱ ጋር ያለለት ሰው እንደሆነ ገብቶታል። እግዚአብሔር ከእርሱ ጋር ያለለት ሰው ብቻም ሳይሆን እግዚአብሔር ከእርሱ ጋር ያለለት አስተማሪ እንደሆነ ገብቶታል። ስለዚህ ፈሪሳውያን ደግሞ በደንብ መጽሐፍትን በማኘክና በማጥናት የሚታወቁ ሰዎች፣ ደህንነትንም ከዛ ጋር ያያያዙ ሰዎች ናቸውና ከኢየሱስ ክርስቶስ አዲስ ትምህርት ወይም ደግሞ ተጨማሪ መልእክት የመስማት ጥማት ኖሮት ሊመጣ እንደሚችል መገመት እንችላለን። ታስታውሳላችሁ ዮሐንስ ምዕራፍ 5 ቁጥር 39 አካባቢ መጽሐፍትን ትመረምራላችሁ፣ መጽሐፍትን በመመርመር ሕይወት ያለ ይመስላችኋል፣ ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም ሲላቸው እናያለን። እነዚህ ሰዎች ወደ መጽሐፉ መጥተው ወደ መጽሐፉ ባለቤት ያልመጡ ናቸው። መጽሐፍት በማንበብና በመመርመር ሕይወት እንዳለ የሚያስቡ ናቸው። ሲጀመር መጽሐፍትን በመመርመርና በማንበብ ሕይወት የለም። ይሄንን ከዘፍጥረት እስከ ራእይ አራትም አምስቴም አስርም ልትወጣው ትችላለህ። በግዕዝም በአማርኛም ልትቆረጥመው ትችላለህ። በዚህ መልኩ ስለሸመደድከው ሕይወት አይሆንልህም። ቃሉ ግን ሕይወት አለው። ሕይወት ያላቸውን ቃላት ሙሴ እንኳ ተቀብሏል። ደግሞ ጌታ ኢየሱስ ክርስቶስ ሲጸልይ ዮሐንስ 17:17 ላይ ቃልህ እውነት ነው በእውነትም ቀድሳቸው ብሏል። እግዚአብሔር ቃል ሕያው የሚሰራ ነው፣ ነፍስና መንፈስን ጅማትና ቅልጥምንም እስኪለይ የሚወጋ ነው፣ የልብንም ሐሳብ ይመረምራል። ሕይወት አለው፣ ራሱን ችሎ በሰው ሕይወት ውስጥ ይሰራል፣ ይንቀሳቀሳል። ለዚህ ነው በሕይወታችን ለውጥ የምናየው። እግዚአብሔር ልባችንን ሐሳባችንን ሲገዛ ሲያሸንፍ የእሱ ሲያደርግ የምናየው ቃሉ ራሱን ችሎ ሕይወት ስላለውና በሕይወታችን ውስጥ ሕያው ሆኖ ስለሚሰራ። ግን ይሄ ሕያው እውነት በሰው ሕይወት ውስጥ እንዲሰራ ማመን ያስፈልጋል። መጽሐፉ ከተጻፈበት ዓላማ ጋር ቀጥተኛ የእምነት ግንኙነትም ያስፈልጋል። ስለዚህ ባጭሩ የመጽሐፍት ሁሉ ትንቢት ፍጻሜ ነው ኢየሱስ ክርስቶስ። የብሉይ ኪዳን መጽሐፍትም ትርጓሜ ነው ኢየሱስ ክርስቶስ። ሙሴ በሕግ ነቢያትን በትንቢት የተናገሩለትን የዳዊትን ልጅ የናዝሬቱ ኢየሱስን አገኘ ነው የሚል መልእክትም እናያለን። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ የናዝሬቱ ኢየሱስ ሙሴ በሕግ ነቢያትን በትንቢት የተናገሩለት ነው። ስለዚህ ዮሴፍ ልጅ ብለው ቢጠሩትም እኔ ያው እነሱ ያሉትን ላለማለት ነው እግዚአብሔር ልጅ እንደሆነ ስለሚገባኝ ነው። እና የእግዚአብሔር ልጅ ኢየሱስ ክርስቶስ በብሉይም በነቢያትም ሆነ በሕግ መጽሐፍት የተነገሩ ነገሮች ፍጻሜ ነው፣ ትርጓሜ ነው።
ስለዚህ ሰዎች መጽሐፍትን አጥንተውና አይተው የመጽሐፉ ባለቤት ወደ ሆነው ማንነት ካልመጡ ያውቀት ይሆናል ለፍርድም ይቀራል። የምፈርድባችሁ ነው አይደለሁም ዛሬ የምትሰሙት ቃል ነው ብሎም ጌታ ተናግሯል። ስለዚህ ፈሪሳውያን ትልቁ ችግራቸው ህግ የሚያውቁና የሚማሩ ናቸው። የሚማሩት ያንን በመሸምደድና ያንን በማወቅ ህይወት ያለ ስለሚመስላቸው እንዴት ሆኖ ከዛ አይነት ባህል ጋር እንደተዋሃድን ባላውቅም አንዳንድ ሰዎች በእኛም አገር እንደዚህ አይነት ስሜት አላቸው እና የተደጎሱ ብዙ መጻሕፍትን እንደዚህ ተሸክሞ በመሄድ በማንበብና በማነብነብ እንደሚዳን ያስባል። ህይወት እዛ ውስጥ እንዳለም ያስባል። ያው ብዙ የታሪክ ተወራራሽነት ስላለ አንዳንድ ነገራችን ከነሱ ጋር ቢመሳሰል ብዙ የሚገርም አይደለም። ለማንኛውም የሆነ ሆኖ ግን እነዚህ ሰዎች እንደዚህ ናቸው እና ይሄም ሰው ከነዛ ወገን ነው። ግን ስለ ኢየሱስ ክርስቶስ በሰማው ነገር ልቡ ተይዟል። ወደ ኢየሱስ ክርስቶስ እንዲመጣ ያስገደደው ነገር አለ። በቀን ቢመጣ ወገኖቹ እነማን እንደሆኑ ስለሚያውቅ ዋጋ ስለሚያስከፍለው በቀን ለመምጣት ፈቃደኛ አይደለም። ስለዚህ ሰዎች ትርግ ብለው አካባቢውን ለቀው ዞር ሲሉ ግራና ቀኝ አይታ አይታርጎ ገባ የሚል ነው። የለም እዚህ እንደሱ የማታ ተማሪ የለም እዚህ? ኒቆዲሞስ ይኖራል። ቢኖርም ችግር የለም ይኖራል። ይሄ በእኛም የአገልግሎት ዘመን ሲሆን የምናየው እና እንደሱ አይታ አይታርጎ ገባ የሚል ነው። እና ከገባ በኋላ ኢየሱስ ክርስቶስን አገኘው እና ጌታ ሆይ እግዚአብሔር ከእርሱ ጋር ከሆነለት በቀር አንተ የምታደርገውን ሊያደርግ የሚቻለው ማንም የለም። አሁን የገባው ነገር ምንድን ነው? እግዚአብሔር ከእርሱ ጋር ቢሆን ነው ኢየሱስ ይሄንን ታላላቅ ነገር የሚያደርገው። እንዲህ አይነቱ እውቀት ያ አይነ ስውር የነበረውም ሰውዬ ነበረው። ታስታውሳላችሁ? እስቲ እግዚአብሔር ዓለም ከተፈጠረ ጀምሮ እንደው ኃጢአተኛን ይሰማ እንደነበረ እስኪ ንገሩ። ይሄ ሰው ጻድቅ ባይሆን እግዚአብሔር እንዴት ይሰማዋል? እና እንደው በዚህ እንኳ ይሄ ሰው ጻድቅ መሆኑን ወይም የተሻለ መሆኑን እንዴት እናንተ አይገባችሁም ሲላቸው እናያለን። እና በጣም ሲገረም እናያለን በእነሱ። እንደው በኋላ ቆጣ ብለው ሂድ፣ አንተ ዘመንህን ሙሉ በኃጢአት የተወለድክ ኃጢአተኛ እኛን ታስተምራለህ ብለው ወርፈውት ሄዱ። እና የዚህ ዘመዶች ናቸው ይሄ ኒቆዲሞስ፣ የእሱ ወገኖች ናቸው የእምነት ክፍሎች። እና እነዚህ ሰዎች መሀል ኖሮ በዛ ፍርሃት ውስጥ የሚኖር ሰው ግን ፍርሃቱን ጨርሶ ከክርስቶስ አላረቀው እና ጨለማ ተገናርጎ ሌሊት ሌሊት እየመጣ ከጌታ አንድ ነገር ለመማር ዝግጅት እያደረገ ነው። ግን በደንብ መስተዋል ያለበት ነገር ምንድን ነው? ይሄ ሰው የእውቀት ሰው ነው፣ ፈሪሳዊ ነው፣ ህግ አዋቂ ነው። ወደ ኢየሱስ ክርስቶስ ሲመጣ ኢየሱስ ክርስቶስ የተሻለ መምህር እንደሆነ አስቦ ነው የመጣው። አሁን እኛ በገባን መጠን ኒቆዲሞስ ክርስቶስን ይረዳዋል ብላችሁ ታስባላችሁ? በጊዜው በእርግጠኝነት በወቅቱ አይረዳውም። በኋላ ግን እንደገባው የሚያሳዩ ምልክቶችን እናያለን። ምክንያቱም ጌታ ከተገደለ በኋላ ስጋውን ለመለመን መገለጡን ስናይ ከኒቆዲሞስ ጋር እሱ ሊያሳርፉት ከመወሰናቸው ጋር የተያያዘውን ታሪክና እነዛን ነገሮች ስናይ በስውር ደቀ መዝሙር የነበረ ሰው ነው የገባው ነገር እንዳለ እናያለን። ግን አሁን ባለንበት ሁኔታ ኢየሱስ ክርስቶስን አሁን እኛ በተረዳንበት መንገድ የሚረዳው ሰው እንደሆነ መረዳት አንችልም። ግን አስተማሪ ሆኗል ለኒቆዲሞስ ኢየሱስ። አሁን ትምህርት ሊጨምር ነው የመጣው በሚያውቀው ነገር ላይ። አሁን ኢየሱስ ከሰማይ የመጣ አይደል? ከሰማይ መምጣቱን ባይረዳ አስተማሪ አይደል? እግዚአብሔር ከእርሱ ጋር የሆነለት በኃይል ያስተምራል፣ ይፈውሳል፣ ተአምራትን ያደርጋል። ይሄ ነው እግዚአብሔር ከእሱ ጋር ነው እንዲል ያደረገው። ስለዚህ ይሄንን ተከትሎ እግዚአብሔር ከእርሱ ጋር ከሆነለት ሰው ደግሞ መማር ፈልጎ ነው የመጣው። ስለዚህ አንድ ነገር አክሎ ለመሄድ ነው የመጣው። ግን ወደ ኢየሱስ ክርስቶስ ሲመጣ ኢየሱስ ክርስቶስ የተናገረው ነገር ትንሽ የሚያስደነግጥና እንግዳ ነገር ነው ለሱ። ይህን ተከትሎ ኢየሱስም እንዲህ አለ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለ። በፍጹም ይሄ ትልቁ ሰውዬ ሊያስበው የሚችለው ነገር አይደለም። እውቀት ጨምሮ በነበረው አይሁዳዊ ማንነት ወይም ፈሪሳዊ ማንነት ላይ የሆነ ነገር አክሎ ለመሄድ ለመጣ ሰው ስለ እግዚአብሔር መንግሥት ነው እየነገረው ያለው። ወደ እግዚአብሔር መንግሥት ለመግባት ደግሞ ዳግመኛ መወለድ ያስፈልጋል እያለው ነው።
የእግዚአብሔር መንግስት የመውረስ ጉዳይ ታድሶ አሮጌው ማንነት ተቀባብቶ አሮጌው ማንነት በትምህርትና በተለያየ ሐሳብ ተጠጋግኖ የሚያገኘው ነገር አይደለም። የመጀመሪያው አዳም ከመሬት መሬታዊ በምንም ሂሳብ ብንጠጋግነው የእግዚአብሔር መንግስት አይወርስም። ሞት የተፈረደበትና በነፍስ በስጋ የሞተ ማንነት ነው የመጀመሪያው አዳም። ይሄ ሰው በእውቀት የሚያውቅ ነው፣ ፈሪሳዊ ነው፣ ፊት ለፊት ቆሟል። የመጀመሪያው ሰው ዘር ነው። ይሄ ሰው እውቀት ይኖረው እንጂ ስለ እግዚአብሔር መንግስት ያለው ነገር ምንም እንዳልሆነ የምናይበት መልክ አለው ይሄ መልእክት። ስለዚህ ኢየሱስ ክርስቶስ እውቀት ሊደርብ እውቀት ሊጨምር አይደለም የመጣው፣ ሰዎችን ዳግመኛ ለመውለድ ነው። ሁለተኛ አዳም ነው፣ ሌላ አዳም ነው ኢየሱስ። ሁለተኛ አዳም ሌላ አዳም የሚለውን በደንብ ማስተዋል ያስፈልጋል። ኢየሱስ ክርስቶስ ሰው ሆኖ በስጋ ቢገለጥም በመንፈስ ቅዱስ ግብር በፍጹም ንጽህና ኃጢአት የሚባል ነገር ከሱ ጋር ግንኙነት ሳይኖረው ተጸንሶ የተወለደ ቅዱስ ነው፣ ብቸኛው ቅዱስ ነው በምድር ላይ ኢየሱስ ክርስቶስ። ከመንፈስ ቅዱስ ግብር የተነሳ ከሷ የሚወለደው ቅዱሱ የእግዚአብሔር ልጅ እንደሚባል ከላይ ይህንን ብስራት ይዞ የመጣው መልአክ ሲናገር እናየዋለን። ከዚህ የተነሳ ቅዱሱ የእግዚአብሔር ልጅ የልዑል ልጅ ይባላል ከአንቺ የሚወለደው ከመንፈስ ቅዱስ ግብር የተነሳ። ስለዚህ ከመንፈስ ቅዱስ ስራ የተነሳ በፍጹም ንጽህና ተጸንሶ ወደዚህ ዓለም የመጣ ከመጀመሪያው አዳም የወደቀ ማንነት ያልተዋሃደ ወይም ወደ አካሉ ያልመጣ ፍጹም ንጹህ ብቸኛው ንጹህ እሱ ነው። ስለዚህ ይሄ ሁለተኛው አዳም ኢየሱስ ክርስቶስ እዛ ኤደን ላይ ከምናውቀው ገነት ላይ ከሚታወቀው አዳም የተለየ ነው። ያኛው ሙሉ ለሙሉ ከመሬት መሬታዊ ነው፣ ፍጹም ሰው ነው። የእግዚአብሔር እስትንፋስ እፍ ተብሎበት ሕያው የሆነ ከምድር አፈር በእግዚአብሔር የተበጀና የተሰራ ነው። ይሄኛው ግን አስቀድሞ ቃል ነበር፣ በእግዚአብሔር ዘንድም ነበር፣ የሆኑት ነገሮች በሆኑባቸው ሁኔታዎች ሁሉ ነበረ። ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ሰው ሆኖ የተገለጠ ሌላ አዳም ነው ይሄ ሁለተኛ አዳም። ይሄኛው አዳም ሰውም እግዚአብሔርም ነው። ይሄኛው አዳም አባቱ እግዚአብሔር ነው፣ ያለ ወንድ ዘር ተጸንሶ የተወለደ ነው። ይሄኛው አዳም ያኛው ወደ ዓለም ሞት ይዞ እንደገባ ሮሜ ምዕራፍ 5 ቁጥር 12 ላይ እንደምንመለከተው ያኛው ሞት ይዞ ወደ ዓለም እንደገባ ይሄኛው ደግሞ ሕይወት ሆኖ ወደ ዓለም የመጣ ያ ከመሬት መሬታዊ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ እንደተጻፈው ይሄኛው ሕይወትን የሚሰጥ ከሰማይ የሆነ ሰማያዊ ሕይወትን የሚሰጥ መንፈስ ነው። ስለዚህ ይሄኛው አዳም ጌታ ኢየሱስ ክርስቶስ ማለቴ ነው በኒቆዲሞስ ፊት ቆሞ ስለ ትምህርት አይደለም፣ ስለ አይምሮ ለውጥ አይደለም፣ እንደው ስለ ልቦና መታደስ አይደለም፣ ስለ አመለካከት መቀየር አይደለም፣ ጨርሶ ስለ መወደድ የነገረው። ይሄ በጣም አስደንጋጭ ነው ለኒቆዲሞስ፣ ለሽማግሌው፣ ለትልቁ ሰውዬ በጣም ያስደንግጣል። ሰው እንደገና ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ስለ እግዚአብሔር መንግስት ነው እየተናገረ ያለው። ዳግመኛ ሰው መወለድ እንዳለበት ነው እየተናገረ ያለው። መግባት አይደለም፣ የእግዚአብሔርን መንግስት ሊያይ አይችልም። በቃ በአይኖቹ አያያትም ያችን መንግስት ሰው ዳግመኛ ካልተወለደ። ይሄ የሚጸን ነው፣ ትንሽ ከበድ የሚል ንግግር ነው እና እንደተጨነቀ እናያለን። ኒቆዲሞስም መልሶ እንደዚህ አለ፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላል? አለ። ኢየሱስ ክርስቶስ እየተናገረ ያለው ነገር ልክ ነው። በዛ ወቅት እንደዛ ባለ ሁኔታ ለነበረ ሰው የሚገባ አይደለም። ዳግመኛ ሰው መወለድ አለበት ሲባል ትልቁ ሰውዬ፣ ሽማግሌው ሰውዬ እንደገና ጥቅልል ብሎ እናቱ ማህፀን ገብቶ ተመልሶ ስለ መውጣት የተነገረው መሰል እና ይሄ ትልቅ የተማረ ሰው እንዴት ሆኖ ነው ሰው እንደገና ወደ እናቱ ማህፀን የሚገባው?
ቃል በቃል ኮን እየጠየቀው ሰው እንደገና ተመልሶ ወደ እናቱ ማህፀን ገብቶ መወለድ ይችላል? እንደዛ ይሆናል? እንዴት ይሆናል? ይሄንን አለ ጌታ ኢየሱስ ክርስቶስ ደገመና እንዲህም አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። አሁን ተጠቅሎ እናቱ ማህፀን ገብቶ ስለመውጣት ሳይሆን ከውሃና ከመንፈስ እንደገና ስለመወለድ ነው እየተናገረ ያለው። ይሄኛው ልደት እንደ መጀመሪያው ልደት ወደ እናት ማህፀን በመግባት ወይም ከእናት ማህፀን በመውጣት የሚታይ አይደለም። ይሄኛው ልደት ከውሃና ከመንፈስ መወለድ ነው። ሰው ሁለተኛ ካልተወለደ አይድንም ነው እያለ ያለ፣ ወደ እግዚአብሔር መንግስት አይገባም ነው እያለ ያለ፣ የእግዚአብሔር መንግስት አይወስም ነው እያለ ያለ። ልትወለዱ ያስፈልጋችኋል። ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ይሄ ጌታ ትምህርት ነው። ምን ማለት ነው ዳግመኛ መወለድ? ዳግም ልደት ከመጀመሪያው አዳም ወደ ሁለተኛው አዳም ሽግግር ማድረግ ነው። ከመጀመሪያው አዳም ወደ ሁለተኛው አዳም ሰው የሚሻገረውና ከአሮጌው ማንነት ወደ አዲሱ በመሻገር አዲስ ህይወት የሚያገኘው እንዴት ነው? እንዴት ነው የሚፈጸመው? ይሄ ከውሃና ከመንፈስ ነው የሚለው። ምን ማለት ነው ከውሃና ከመንፈስ መወለድ? ንግግሩ አሁንም ጠጣር፣ አሁንም አልተብራራም። ጌታ ኢየሱስ ክርስቶስ ቀጠለና ከስጋ የተወለደ ስጋ ነው አለ፣ ከመንፈስም የተወለደ መንፈስ ነው። ታውቃላችሁ የመጀመሪያው አዳም ዘፍጥረት ላይ ከእግዚአብሔር ጋር ያለው ግንኙነት ሲበላሽ በዚያው ቅጽበት ነው የሞተው። ምውት የሆነው መንፈሱ ነው። በዚያው ቅጽበት በበላህ ቀን ትሞታለህ ተባለ። በበላህ ቀን ከእግዚአብሔር ጋር ያለው ግንኙነት ተበላሸ። በበላህ ቀን ሞተ። ሞት የተባለው ከእግዚአብሔር ጋር ያለው ግንኙነት መቋረጡ ነው። ከእግዚአብሔር ጋር ያለው ግንኙነት ተቋርጦ ከዘጠኝ መቶ ዓመት በላይ በምድር ላይ ኖሯል፣ ወልዷል። በምድር ላይ ምውት ሆኖ የኖረው ይሄ ማንነት ከእግዚአብሔር ጋር ያለው ግንኙነት እንደገና እንዲቀጠልና በሕይወት እንዲኖር ከመንፈስ መወለድ አለበት። ይህንን ልደት ሊያደርግ የሚቻለው ማን ነው? ራሱ ሕያው የሆነው ሕይወትን የሚሰጥ መንፈስ የሆነው ወደዚህ አካል የመጣው ከመሬት መሬታዊ የሆነውን ትቶ ከሰማይ ሰማያዊ ሆኖ የተገለጠው ራሱ ጌታችን ኢየሱስ ክርስቶስ ነው። እሱ ዳግመኛ የሚወልድ አዲስ ወደ ሆነው ልደትና ሕይወት የሚያሻግር ማንነት ነው። ይሄ ደግሞ በመንፈስ ቅዱስ ነው የሚከናወነው። አሁንም ሐሳቡ እርግጠኛ ነኝ ለዚህ ሰው ግር የሚል ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው ይላል። ይሄ ማለት በሚታይ ሁኔታ የሚታይ አካላዊ ለውጥ የሚታይበት ልደት ሳይሆን ከለር የሌለው ይሄ ሽታ የሌለው ከወዴት መጥቶ ወዴት እንደሚሄድ የማናውቀው የማናየው መንፈስ ማነው? ነፋስ ከወዴት መጥቶ ወዴት እንደሚሄድ አይታወቅም። የነፋስ አቅጣጫ ጠቋሚ የሆነ መሳሪያ ካላኖር ወይም የሚያንቀሳቅሰው ዛፍና ተሸክሞት የሚሄደውን ገለባ ካላየ፣ ነፋስ አዋራና የተለያየ ነገር ተሸክሞ እንደዚህ ሲተም ካላየ፣ ያንን ተመልክተን ከወዲህ በኩል ኃይለኛ ነፋስ ወደዚህ እየነፈሰ ነው ካላልን በቀር የሚያንቀሳቅሰውን ነገር ካላየን በቀር አናውቀው። አዲሱና ይሄ ከመንፈስ መወለድ የሆነው አዲሱ ልደትም እንዲሁ ነው። አሁን እያብራራ ነው ጌታ። እንዲሁ ነው አዲሱ ልደትም። ምን ማለት ነው? ሰው ዳግመኛ ከውሃና ከመንፈስ ሲወለድ
ዳግመኛ ሲወለድ ከሁለተኛው አዳም ጋር ህብረት ሲኖረው የእግዚአብሔር ልጅ ሲሆን በርግጥ በሚታይ ሁኔታ እንዴት ሆኖ እንደተወለደ የሚታይ አይደለም። ነገር ግን ነፋስ በሚያንቀሳቀሰው ነገር አጣጫው እንደሚታይ እንዲሁ ከርቀት ሆኖ ለሚመለከተው ማንነት ዳግም በተወለደበት መንፈስ ህይወት ሰው ሲኖር ያን ጊዜ ዳግመኛ መወለዱ ወይም ደግሞ በሚያንቀሳቀሰው በሕያው እግዚአብሔር መንፈስ ለእግዚአብሔር መለየቱ የታወቀ ይሆናል። ይሄ ማብራሪያ ነው። አሁንም ኢየሱስ ክርስቶስ ከዚሁ ሐሳብ ጋር በተያያዥነት ሐሳቡን የበለጠ ያጎላ ነው፣ መልእክቱን ያጎላ ነው። ይሄን ካለው በኋላ ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? እንዴት ይሆናል ይሄ? ኢየሱስም መልሶ እንዲህ አለ፣ አንተ የእስራኤል መምህር ስትሆን ይህን አታውቅም? አንተ ትልቅ ሰው አይደለህ? እውነት እውነት እልሃለሁ፣ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉትም። አሁን ኢየሱስ ክርስቶስ ሰማያዊ ነው፣ ከሰማይ የመጣ ነው፣ ሊደመጥ ይገባዋል። በእርግጥ ሰው ያልገባውን የመጠየቅ መብት አለው። በዚህ መብቱ በኩል ኒቆዲሞስ እየጠየቀ ነው፣ እየተሟገተ ነው። እንዴት ይሆናል እያለ ነው፣ ከብዶታል እያለ እየሰማው ነው። መብቱ ሊሆን ይችላል። ግን ኢየሱስ ክርስቶስ ስለ ምድራዊ ነገር ይሄ አሁን በምሳሌ ነገርኩ፣ አዲሱ ልደት ይሄን ይመስላል ብዬ በምሳሌ ነገርኩ፣ ይሄን በምሳሌ የነገርኩህን ነገር ልትቀበለውና ልታምነው ካልቻልክ ስለ ሰማያዊ ነገር ብነግርህ እንዴት ይገባሃል? እንዴት ታውቀዋል? አንተ እኮ ትልቅ ሰው ነህ፣ ይህንን ልትረዳ አትችልም? የሚል ነገር ሲለው እናየዋል። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ደግሞ እያስተማረው ከሰማይ የወረደው ወደ ሰማይ ተመልሶ የወጣው ከሰማይ ከወረደው በቀር ወደ ሰማይ የወጣ ሌላ ማንም የለም። ከሰማይ ከወረደው በቀር ወደ ሰማይ የወጣ ሌላ ማንም የለም። ከሰማይ የወረደው ወደ ሰማይ የወጣ የተባለለት ማን ነው? የሰው ልጅ የሆነው ራሱ ኢየሱስ ክርስቶስ ነው። ይሄንን ጨመረለት። ከሰማይ የወረደ ነው እሱ። ስለ ሰማይ እየነገረው ነው፣ ስለ ሰማያዊው መንግስትና በዚያ መንግስት ውስጥ ስፍራ ስለማግኘት። ይሄ የሚከናወነው ደግሞ ዳግመኛ ከውሃና ከመንፈስ በመወለድ እንደሆነ፣ አዲሱ ልደት በሚታይ አካል ማንነት እንዲሁ የሚታይ አይደለም። አንድ ሰው ተወልዶ ወደዚህ ምድር ሲመጣ ወንድ ልጅ ተወለደ፣ ሴት ልጅ ተወለደ ተብሎ እንግዲህ እናትየዋ ምጣ ከወለደችበት ሰዓት አንስቶ ዙሪያው ያሉ ሰዎች እልል እያሉ ሰው መወለዱን ያውቃል። አሁን እዚህ የሚደረገው ልደት ግን በዚህ መልኩ መረዳት አይቻልም፣ በዚህ መልኩ ማየት አይቻልም። በአዲስ ህይወት ሰው ሲመላለስ ይሄንን እውነት ተከትሎ ከጌታ ጋር ህብረት ሲያደርግ እንቅስቃሴው በውስጡ መንፈስ ቅዱስ የሚሰራው ስራ ያ ሰው የማን እንደሆነ በእርግጥ ያረጋግጣል። ታስታውሳላችሁ፣ ዮሐንስ በአንደኛ መልእክቱ ምዕራፍ 3 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን ይላል። ይሄን ይልና አሁን እንዴት እንደሆነን አልታወቀም ይላል። እርሱ ሲገለጥ ግን ያን ጊዜ እርሱን እንድንመስል እናውቃለን ይላል። ያልተወለደ ይኖር ይሆን? ይኖር ይሆን? ተወልዳችኋል ነው? እርግጠኞች ናቸው? ከማይጠፋው ዘር ከሁለተኛው አዳም ሞትን ድል ካደረገው ከሰማይ ሰማያዊ ከሆነው በመጀመሪያው አዳም ወደ ዓለም የገባውን ሞት ለመግደል በመጣው በኢየሱስ ከኢየሱስ ዳግመኛ ተወልደን ወደ እግዚአብሔር ምሕረትና ጸጋ የተሻገርን አይደል? አሁን የእግዚአብሔር ልጆች መሆናችን ለሌላው ዓለም የተገለጠ ነው። እንኳን ለሌላው ዓለም ለቤተሰቦችስ ይታወቃል? ይታወቃል? ለዘመዶች ይታወቃል? ይሄ አዲስ ፍጥረት መሆኑ እኛም እንኳ አይገባንም። አንዳንድ ጊዜ በክርስቶስ ያገኘነው ስፍራ ዘንግተን ነው የምንኖረው።
እንደ ልጅ ቦታ አግኝተን እንደ ሎሌ ነው የምንኖረው። እግዚአብሔር ዳግመኛ ወልዶን እንደ አሮጌው ሰው ዘር ነው የምንኖረው። አንዳንድ ሰባኪያን ሲናገሩ እንደምንሰማው ከዶሮ ጋር የተፈለፈለ ሰጎን ነው ምንድን ነው ንስር ሲበር እያየን ወደ ላይ ከሱ ከፍ ያሉት አሞሮች እንደዛ ብሆን ይላላል። የተፈለፈለው ከዶሮ ጋር ዶሮ አቅፋ ስለፈለፈለችው ራሱን ዶሮ አርጎ አስቦ ነው። ግን ንስር ነው፣ እንደሚበረው መብረር ይችላል፣ እንደሚከንፈው መክነፍ ይችላል። ግን ያደገበት እዛ አብረውት የተፈለፈሉት እዛ ያሉቱ ዶሮዎች ናቸውና እንደ ዶሮ ነው የሚኖረው ሲባል ሰምታችሁ ሊሆን ይችላል። እና ብዙዎቻችን እንደሱ ነን። ዳግመኛ መወለድ ትምህርት ነው፣ የሃይማኖት ትምህርት ነው። ሰው ከውሃና ከመንፈስ የሚወለደው አንድም በ40ና በ80 ቀኑ ሲጠመቅ ነው፣ አንድም እንደዚህ ሲሆን ነው የሚሉ ትምህርቶች ናቸው ህሊናችን ላይ ያሉት። ከዚህ የተነሳ ዳግም ልደት የሃይማኖት ትምህርት ነው። ከምስጢረ ጥምቀት ጋር በተያያዘ የምንካፈለው ትምህርት ነው። እግዚአብሔር የእኛን ዘር የለወጠበት እኛ አዲስ ፍጥረት የሆንበት ወደ ሁለተኛው አዳም የተሻገርንበት አንድ ትልቅ እውነት እንደሆነ አናስተውልም። ማንም በክርስቶስ ቢኖር አዲስ ፍጥረት ነው፣ አሮጌው አልፏል። አሁን እግዚአብሔር ይሄንን የአዳም ልጅ ነው ብሎ የሚያውቀው ይመስላችኋል? ይሄ የአዳም ልጅ አይደለም፣ የእግዚአብሔር ልጅ ነው። የአዳም ልጆች አይደለም። ከአዳም ጋር ከተለያየን ቆየ፣ መስቀሉ ለይቶናል። የአዳም ልጆች አይደለንም እኛ፣ የእግዚአብሔር ልጆች ነው። ከሰማያዊው ጌታ መንፈስ ከሆነው ጌታ ጋራ ህብረት እየኖረ እሱ ራስ የሆነልን እኛ አካል ይሆን እንዲህ በህብረት የአካሉ ብልቶች የሆን ዳግመኛ የተወለድን የእግዚአብሔር ልጆች ነን። ይሄ ግን በእምነት የተቀበልነውና በእምነት የምናረጋግጠው እውነት ነው። ለእኛ የወለደን አምላክና አባት የሆነው ደግሞ እንዴት ባለ ሁኔታ እንደወለደን ያውቃል። ስለዚህ ይሄ እውነት በእርግጥ ሰማያዊ ነው። በጣም ስለ ሰማይ ነው ጌታ እየነገረው ያለው፣ ከፍ ስላለው ነገር ነው እየነገረው ያለው። ግን በጣም ስለከበደውና አሁንም ነገሩ ስላልገባው ጌታችን ኢየሱስ ክርስቶስ ይሄንን ካለ በኋላ ለሁላችንም የሚታወቅ አንድ ምሳሌ ተናገረ። ሙሴ ይሄ ማብራሪያ ነው። እስካሁን ያነሳናቸውን ስለ ዳግም ልደት አይምሯችን ላይ የሚጉላሉ ሐሳቦችን የሚፈታ ሐሳብ ነው። በደንብ አስተውሉ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። አሁን ስለ ዘላለም ሕይወት እየተናገረ ከውሃና ከመንፈስ ስለመወለድ እየተናገረ ከሁለተኛው አዳም ጋር ህብረት ስለማድረግ እየተናገረ ከቆየ በኋላ ወደ ምድረ በዳ እዛ ዘዳግም 21 ላይ ወደ ተጻፈው ታሪክ አይምሮውን ወደዛ ዘወር እንዲያደርግ ሲጋብዘው እናያለን። በዚህ ታሪክ ውስጥ እንደምናውቀው ታስታውሳላችሁ አይደል? የእስራኤል ልጆች በምድረ በዳ ታሪኩን ቆንጸል አድርጌ ነው ማስታውሰው፣ ሰዓቴ ስለሄደ ታሪኩን ታስታውሱታላችሁ። እዛ ሄዳችሁ እናንተ አንብቡት እንግዳ የሆነ ሰው ካለ። ግን በእርግጠኝነት ለብዙዎቻችሁ ታሪኩ እንግዳ የሆነ በምድረ በዳ ጉዟቸው ወቅት እግዚአብሔርን በልዩ ልዩ መንገድ ስላሳዘኑት የእስራኤል ልጆች በእባብ ተነድፈው በምድረ በዳ ተረፍርፈዋል እና በሞታቸው በጣም ያዘነው ሙሴ በእግዚአብሔር ፊት ቆሟል። እግዚአብሔር ለዛ ሕዝብ ምሕረት እንዲያደርግ ይቅርታ እንዲያደርግ እግዚአብሔርን ሲማጸነውም ተሰምቷል። ይህን ተከትሎ የሙሴን ልመና የሰማው እግዚአብሔር ተነሳና ከነሐስ እባብ ስራ አለ። እባብ በየትኛውም የመጽሐፍ ቅዱስ ክፍል ላይ አዎንታዊ ሆኖ ተመዝግቦ አይታወቅም። ግን በጣም የሚገርመው ነገር ኢየሱስ ክርስቶስ ነው እየተናገረ ያለው ከራሱ ጋር አቆራኝቶ። እዚህ ቦታ ብቻ አዎንታዊ በሆነ ሁኔታ ተመዝግቦ የምናየው እግዚአብሔር ከፈጠራቸው ፍጥረታት ሁሉ ተንኮለኛ ተብሎ የተመዘገበለት ሰይጣን መጀመሪያ የተጠቀመበት የተሳፈረበት አዳምን ያሳተበት ፍጥረት ነው እባብ ታውቃላችሁ። እዚህ ቦታ ጌታ ኢየሱስ ክርስቶስ ወደ ኋላ ሄዶ የእስራኤል ልጆች በምድረ በዳ የተነደፉበትን ሁኔታ አስታወሳቸው።
ይሄን ካስታወሰ በኋላ ሙሴን እግዚአብሔር ከነሐስ እባብ ሥራ ነው ከነሐስ እባብ ሥራ የነሐስ እባብ ከነሐስ የተሰራው እባብ በአላማ ላይ ወይም በባላ እንጨት ላይ ስቀለዋል ያንንም አደረገ ከዛ በኋላ ህዝቡን ሁሉ ወደዛ የተሰቀለ እባብ እንዲያዩ ጥራ አለ በእባብ ተነድፈው ብዙዎች በሞትና በህይወት መካከል አሉ ጉዞ ተጓጉሏል ብዙዎቹ የእባብ መርዝ በውስጣቸው ስላለ ሜዳ ላይ እንደሚቀሩ ነው የሚታወቀው ብዙዎችም አልፈዋል በዛ ጣርና ስቃይ ውስጥ ሆነው በጣም ከባድ በሆነ የእባብ መርዝ ተነድፈው እግዚአብሔር ለሙሴ ያዘዘው ነገር በጣም የሚገርም ነገር በደንብ አስተውሉ አሁን እግዚአብሔር አይደል የእባቡ መርዝ በቃ ይውጣ ቢል አይወጣም እግዚአብሔር ሁሉን የሚችላል አይወጣም ወይ እርግጠኛ ናችሁ ለምን እግዚአብሔር ሁሉን ስለሚችል ታዲያ ለምንድን ነው ይሄንን ረጅም መንገድ የመረጠው እስኪ ዝም ብላችሁ አስቡ ሰው በእባብ ተነድፎ ሜዳ ላይ የተንፈራፈረ እንደው ዝም ብሎ የነሐስ እባብ ዝም ብሎ የሚሰራ ይመስላችኋል ሊጥ አይደለም እኮ የሚያቦካው ነሐስ ነው ነሐስን አቅልጦ ነሐስ የሚባለውን ነገር አቅልጦ የእባብ ቅርጽ ለመስጠት እሳት ያስፈልጋል አይደል በደንብ ያንን ሊያቀልጥ የሚችል እንደ ፈርነስ ብረት ማፍሰስ የሚችል ኃይለኛ እኮ ሙቀት ይፈልጋል እንደ እቶን እሳት አይነት ነገር ይፈልጋል ልክ ወርቅ እንደሚቀልጥበት አይነት ነገር ይፈልጋል ከዛ ባሻገር ደግሞ ዝም ብሎ እባብ አይሆንም ዝም ብሎ ካቀለጠ በኋላ ቢደፋው እባብ ይሆናል አይሆንም እባብ እንዲሆን ቅርጽ ማውጫ እኮ መስራት አለበት እንደው ዝም ብሎ እኮ የሆነ ነገር አይደለም ይሆነው ስለዚህ ቅርጽ ማውጫ አሸዋ ላይ ሊሰራ ይችላል ስለዚህ ቅርጽ ማውጫ ሰርቶ እዛ ላይ ማፍሰስ አለበት ከዛ በኋላ የእባብ ቅርጽ ያዘ ምኑ ነሐሱ ያንን ወስዶ ደግሞ አላማ ላይ ባላ እንጨት ላይ ስቀለዋል እና እንጨት ተክሎ ያንን ወሰደና አላይ ሰቀለ ይሄ ከመስቀል ጋር የተገናኘ ጉዳይ በእግዚአብሔር ማንነት እንዴት ሲሪየስ እንደሆነ እግዚአብሔር ኢየሱስ ክርስቶስን ለሚያሳይበት መንገድ ምን ያህል በብሉይ ኪዳን ዘመን እንኳን ይተጋ እንደነበረ የሚያሳይ አንዳንዶቻችን እንደምናስበው የኛ ደህንነት ጉዳይ ከእግዚአብሔር ክህሎት ጋር የተገናኘ የእግዚአብሔርን ስልጣንና ኃይል የሚያሳይ አይደለም ቅድም እናንተ እንዳላችሁት እግዚአብሔር የእባቡን መርዝ ይውጣ ብሎ ማውጣት ይችላል አይደል ይችላል ሁሉም በሚችልበት ማንነቱ ክርስቶስ ሳይሰቀል ሳይሞት ዓለምን እግዚአብሔር ማዳን አይችልም ነበር የሚል ጥያቄ ብዙ ሰዎች እንደ ቀላል ይጠይቃሉ በጣም የሚያሳዝነው ነገር መልሱም እንደ ቀላል ብዙ ሰዎች ይችላል ይላል እግዚአብሔር ኢየሱስ ሳይሰቀል ዓለምን ማዳን የሚችል ከሆነ እንዴት በልጁ ሸከለ እኛ ምናቆ ወቀት የለውም እግዚአብሔር ለምንድን ነው ይሄን መራራ መንገድ እግዚአብሔር የፈለገው ይኸውላችሁ የሰው ደህንነት ከእግዚአብሔር ባህሪ አንጻር ነው መታየት ያለበት እግዚአብሔር ኃጢአትን ሳይቀጣ ይሄንን ማለፍ አይችልም ባህሪው ያስገድደዋል የገዛ ባህሪው ተገዢ ነው እግዚአብሔር በደንብ አስተውሉ ለምሳሌ ከዚህ በፊት ስለው ሰምታችሁ ሊሆን ይችላል ለምሳሌ እዚሁስ አስተማሪ ይኖር ይሆን ኮሌጅ ወይም ዩኒቨርሲቲ ወይም ደግሞ እንደዚህ ይኖራል አይደል አስተማሪ ይኖራል ከዚህ በፊት ሳውራው ሰምታችሁ እንደሆነ ባህር ዳር ዩኒቨርሲቲ የሚያስተምር አንድ ሰው እየደወለልኝና የሆኑ ልጆች ወደቁብኛል እና ውጤታቸው ወረደና እንደው አስተካክዬ ባሳልፋቸው ኃጢአት ነው እንደው እባክህ ንገረኛል አሁን ይሄ ሰውዬ እነዚህን ሰዎች ማሳለፍ ይችላል አይችልም ብዬ በጠይቃችሁ ተውት ኃጢአት ነው ጽድቅ ነው የሚለው ልተው አልፈትናችሁ ይሄ ሰውዬ ማሳለፍ እነዚህን ሰዎች ይችላል አይችልም ብዬ ልጠይቃችሁ ይችላል ይኸውላችሁ ከመርህ አንጻር ነው የሚታየው አይደል ከዲሲፕሊን አኳያ ነው የሚታየው ከሞራል ከህሊና አኳያ ነው የሚታየው አንዳንድ መምህራን የሆነ ነገር ጨምሮ መስጠት አንተ መግደል ነው እና በታሪኬ እንደ አይነት ነገር ከመሰራ ለምስትን ከባለላት ነው አጥረተ በትመጣ ይሻላል ብለው ሊያከናነቡ ይችላል አንዳንዶች ደግሞ ሰው ሁልጊዜ በተፈተነበት ነገር ውጤት የለውም ማለት ምንም አያውቅም ማለት አይደለም
በተጠየቀው ጥያቄ የህሊና ዝግጅት ላይ ኖረው ይችላል እንጂ ሌሎች ሺ ነገሮች ሊያውቅ ይችላል። ሰው በአንድ ፈተና መለካት የለበትም። ስለዚህ እንደውም አሁን ባለው የትምህርት ውጤት አሰጣጥ አሁን በትምህርት ተቋማት ውስጥ ሰው አቴንድ ካረገ ይሄን ያህል ፐርሰንት ከተማረ የግድ አንድ ቀን ከሚፈተነው ፈተና በላይ ያሳለፈው ጊዜ ያስቀረለት ነገር ይኖራል በሚል እነዚህ ሁሉ ነገሮች ተመጣጥነው ነው አይደል? አሁን የሚሰራው እንደሱ ነው አይደል? አይደለም ተማሪ ነው አይደል? እንደሱ ይመስለኛል ነው እንደሱ ነው። ለማንኛውም ይሄን ተውት ለጊዜው። ምን ልላችሁ መሰላችሁ? መቼም ይሄ አስተማሪ የሆነውን ሰውዬ ማሳለፍ ይችላል አይችልም የሚለው ጥያቄ ሰውዬው እዛ ሮስተሩ ላይ ማርክ መስጫ ወረቀት ላይ ኤና ቢ ማድረግ ይችላል አይችልም ከሆነ ጥያቄው ያለምንም ጥርጥር እንኳን እሱ እኛም እንችላለን አይደል? ኤና ቢ ሰጥቶ ውጤት ማስተካከል ከሆነ ሐሳቡ ምንም ችግር የለውም ይቻላል። ከሞራል ከመርህ አኳያ ይቻላል አይቻልም ከሆነ ግን ጉዳዩ ሌላ ነው የሚሆነው። እግዚአብሔር ጻድቅ ነው፣ ኃጢአትን ይቀጣል፣ በደልን ይቀጣል፣ ባህሪው ነው። አዳምን እንደወጣ ዝም ብሎ ናግባ ማለት አልቻለም። የመጨረሻው የፍትህ አካል ነው ጌታ። የመጨረሻው ይሄ የመጨረሻው የፍትህ አካል አዳም ላጠፋው ጥፋት ተመጣጣኝ ምላሽ ሳያገኝ ሰውን ለማዳን ባህሪው ከልክሎታል። የገዛ ባህሪው ተገዢ ነው እግዚአብሔር። ስለዚህ ሰውን ማዳን ይችላል አይችልም የሚለው ቋንቋ ከሁሉን ቻይነቱ ከኤልሻዳይነቱ ጋር ሳይሆን የሚነጻጸረው ከባህሪው ጋር ነው። ለምሳሌ እግዚአብሔር ማይችላቸው ብዙ ነገሮች አሉ። ኤልሻዳይ ነው ማለት ግልጽ ነው አይደል? ቋንቋ ማይችላቸው ነገሮች አሉ። ጎሽ ተገባብተናል። ልክ ነው አለ። ልክ ነው። ኃጢአትን መስራት አይችልም፣ መዋሸት አይችልም አይደል? እግዚአብሔር ጥላቻ መሆን አይችልም። በቃ እግዚአብሔር ይሄ ነው። ስለዚህ ኃጢአተኛውን ጻድቅ ነው ማለት አይችልም እግዚአብሔር። ሰው አይደለም። ሰው ነው ቀባብቶ ነውረኛውን የሚያሞካሽ ጻድቁን የሚኮንን ሰው ነው። እግዚአብሔር ግን አይችልም። እግዚአብሔር ሰውን ጻድቅ ማለት የቻለው ሰውን ሊቀድስ የሚችል መስዋዕት አቅርቦ ነው፣ ውድ ዋጋ ከፍሎ ነው። ዝም ብሎ ሰውን አልመለሰው። አሁን ምሳሌው በጌታ መነገሩን አስተውሉ፣ ከዳግም ልደት ጋር መገናኘቱን አስተውሉ፣ ለኒቆዲሞስ የህሊና ጥያቄ መልስ እየሰጠው ነው አስተውሉ። አሁን የነደፋቸው መርዝ አለ፣ የእባብ መርዝ በደማቸው ውስጥ አለ፣ በሞት ጥላ ውስጥ ነው ያሉት። እነዚህ ሰዎች እንዲድኑ ከነሐስ የተሰራ እባብ ይኸውላችሁ፣ ጨርሶ እኮ ማንነቱ የተለያየ ይሄኛው እባብ የሆነ እባብ ነው፣ ከባህሪው መርዝ ያመነጨ። ይሄኛው ሰዎች እባብ ያደረጉት ነሐስ ነው፣ መርዝ ከውስጡ አያመነጭም። በዚህኛው ምሳሌ የተሰራ እንጂ በሁለቱ መካከል የማንነትም ልዩነት አለ። ይሄኛው እባብ የሆነ እባብ ነው፣ ይሄኛው ነሐስ፣ ሰዎች እባብ ያደረጉት ነሐስ ነው። የእባብ ቅርጽ የተሰጠው እባብ ያልሆነ በጣም ይለያያል። በነደፋቸውና እጅግ መርዛም በሆነው እባብ አምሳል ያልተናደፈ ያልነበረበት ሰው ቅርጽ ሰጥቶ እባብ አረገው። እባብ አድርጎ ያንን ወስዶ እንጨት ላይ ጠመጠመው። አስተውሉ፣ በደለኛ ሌላ፣ ጥፋተኛ ሌላ፣ በትውልድ ሁሉ ገዳይ መርዝ ያመጣው ሌላ፣ ሞት በዓለም ላይ ያነገሰው ሌላ፣ ግን በዚያ ምሳሌ መስቀል ላይ የወጣው ሌላ። ይሄ ቀጥታ ለኢየሱስ ክርስቶስ ስነ ስቅለት ምሳሌ እንዲሆን እግዚአብሔር ከ1500 ዓመት በፊት ያደረገው ነገር ነው። ስለዚህ የነሐሱ እባብ ተሰቀለ እዛ ላይ። ከዛ በኋላ ሙሴ እንድትፈወሱ እንድትድኑ ሁላችሁም ወደዚህ እባብ ተመልከቱ፣ እግዚአብሔር በዚህ በኩል ሊያድናችሁ ፈቅዷል እዩ አላቸው። ተዝለፍልፎ ሜዳ ላይ የተረፈረፉ ጠቅላላ እንደምንም ብለው አይኖቻቸውን ቀና አድርገው ወደ ነሐሱ እባብ አዩ። በደማቸው ውስጥ ያለው ያ ገዳይ ቀጣል። ያንን የነሐስ እባብ እንዲቆረጥሙት አልነገራቸውም፣ አላሱትም፣ አልታከኩትም። የነሐሱ እባብ መስቀል ላይ ነው ያለው፣ እዩት ነው የተባሉት። ቀና ብለው አዩት። እንዴ አንተ ከሐኪም ቤት የወሰድከው ክኒን ካልዋጥከው፣ ትራስጌ ስላስቀመጥከው፣ አስጠግተ ስላስቀመጥከው፣ ትራሱ ስላስቀመጥከው ይሆናል። መግባት አለበት አይደል? መስራት አለበት አይደል?
እዚህ ውስጥ የሆነ ነገር መሆን አለበት። አለበለዚያ የፈለገ ክኒን አንተ ተሸክመ ትራስ ያስቀምጠህ ይሄ ዶክተር ከሌ የሰጠኝ በጣም ስፔሻሊስቱ የሰጠኝ በጣም የተመረጠ ውድ የገዛሁት የፈረንሳይ የህንድ የምናምን ብለህ እዚህ ጋር ብታስቀምጠው አንተና እሱ አትገናኝ። ግን ይሄኛውን ተመልከቱት፣ የተሰቀለ ነው። ግን ያዩት እንዲድኑ እግዚአብሔር ወሰነ። ስለዚህ ቀና ብለው አዩት። ይሄ ክርስቶስን ከማመን ጋር የተገናኘው እውነት ከሌሎች ነገሮች ጋር ሳይገናኝ እንደተሰቀለው የነሐስ እባብ ኢየሱስ ክርስቶስ ስለ እኔ ይሄን ዋጋ ከፍሏል ብሎ አሜን ከማለት ጋር ይገናኛል። ይሄንን አሜን ስንል በዛኛው አዳም ወደ እኛ ማንነት የገባው መርዝ ይቆማል። ሁለተኛው አዳም ኢየሱስ ነው ይሄንን ማቆም የቻለው። ስለዚህ በክርስቶስ የእግዚአብሔር ልጆች እንሆናለን። የሆነው እንደሱ ነው። እግዚአብሔር ይመስገን። ይሄ ነው። ሌሎቹ ነገሮች ከጥምቀት ጋር የተገናኘው ሌላው ነገር ይሄንን በተግባር የምናረጋግጥበት እውነት ነው። ከዚህ ጋር መተባበራችን ሞቱን ከሚመስል ሞት ጋር ተባብረን ትንሣኤውን ከሚመስል ትንሣኤ ጋር ለመነሳታችን ምስክር መሆን ነው። ዋናው ግን ኢየሱስ ክርስቶስ እየተናገረ ነው። ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን የዘላለም ሕይወት እንዲኖረው የሰው ልጅ ይሰቀል ዘንድ ይገባዋል። ራሱ እኮ ነው እየተናገረ ያለው። ከእባቡ ጋር ራሱን አነጻጸረ። ሰው የተንኮለኛ ቅርጽ የሰጠው፣ የወንጀለኛ ቅርጽ የሰጠው፣ የኃጢአተኛ ቅርጽ የሰጠው ያለ ኃጢአቱ በኃጢአተኛው በበደለኛው ሞትን ወደ ሰው ልጆች ባስገባው አዳም አምሳል ያንኑ አካል ሆኖ ተገልጦ መስቀል ላይ የወጣ የሁላችንን ኃጢአት የተሸከመ እንደ ምድረ በዳው የነሐስ እባብ ስለ ሁላችንም በመስቀል ላይ የተቸነከረ ኢየሱስ ክርስቶስ ከእግዚአብሔር ጋር ለሚኖረን ግንኙነትና ዳግም ልደት ብቸኛው መንገድ ነው። ለሽማግሌው እየነገረው ነው። ለትልቁ ሰውዬ እየነገረው ነው። እንዴት ማኅፀን ገብቶ እንደገና ምን ማለት ነው? ይሄ ሁሉ ማብራሪያ ላልገባው ሰው የሚያውቀውን ይሄ ሰው መጽሐፍ አዋቂ አይደል? ያውቃል የአባቶቹን ታሪክ። የሚያውቀውን ታሪክ አስታውሶ ወደኋላ ወስዶ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ እንዴት ነው የሆነው? ያኔ የተነደፉ ሰዎች ያንን ስታዩ ትድናላችሁ የሚለውን መልእክት ሰሙ። የእስራኤል ልጆች በእባብ የተነደፉ ሜዳ ላይ የተረፈረፉ ሙሴን ካመኑት በላይ የወንጌል መልእክት መታመን አለበት። በዚያ ገዳይ መርዝ ተነድፈው በሞት ጥላ ውስጥ ያሉ ሰዎች የገባቸው የመርዙ አቅም ያለ ክርስቶስ የመሆን ዕጣ ፈንታ ምን እንደሆነ በትውልድ ሁሉ ልብ ውስጥ በዚያው መጠን ሰው ሊገባው ይገባል። ለምን መሰላችሁ? ሰዎች ክርስቶስን የማይፈልጉት መርዝ በውስጣቸው እንዳለ አያውቁ፣ ገዳይ በውስጣቸው እንዳለ አያውቁ፣ ወደ ሲኦል የሚያወርድ በውስጣቸው እንዳለ አያውቁ። የመጀመሪያው አዳም ያመጣባቸው ጦስ አይገባቸውም። ትምህርት ነው፣ የሃይማኖት ትምህርት ነው፣ ስብከት ነው፣ ሚስጥረ ምናምን ነው፣ እንደዛ ነው የሚረዱት። ከሞትና ከህይወት ጋር አያይዘው ስለማያምኑ ወደ መድኃኒቱ መምጣት ከባድ ሆኖባቸዋል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ሰው የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። እንዴት? እንደ ነሐሱ እንደ ነሐሱ እባብ ኢየሱስ የእግዚአብሔር ልጅ ከእባብ ጋር እንኳን እሱ እኔም ከእባብ ጋር አልነጻጽር፣ ከገዳዩ ጋር ከመርዘኛው ጋር ወደ ሲኦል ካወረደው ጋር እንዴት ሆኖ የሚነጻጽር? ሰው አሽመን ሆኖ በእሳት አቅልጦ የእባብ ቅርጽ ሰጥቶ ሙሴ ካንጠለጠለው እንጨት ላይ ከጠመጠመው እባብ ጋር ጌታ ራሱን አነጻጸረ። የሰው ልጅ እንዲድ እንዳይጠፋ የሰው ልጅ የሆነው የእግዚአብሔር ልጅ ይሰቀል ዘንድ ይገባዋል። የሰው ልጅ ደህንነት ከዚህ ስራ ጋር ቀጥተኛ ግንኙነት አለው። ያኔ በምድረ በዳ የወደቁት ቀና ብለው አይተው በነደፋቸው እባብ አምሳል የተሰቀለውን እባብ የነሐሱን እባብ አይተው ያኔ ጉዟቸው ቀጠለ። በውስጣቸው የነበረው መርዝ ቆመ። አሁን የምናየው አለን። ልክ
ልክ እንደዚያ ሙሴ በመድረ በዳ እባብን እንደሰቀለ በሁለት ኃጢያተኞች መሃል ያለ ኃጢያቱ የተቸነከረ ያለ በደሉ የተቸነከረ እኛን ለማዳን የተቸነከረ የሰው ልጅ ደህንነት ምክንያት ሆኖ የተቸነከረ የእግዚአብሔር ልጅ የሰው ልጅ የሆነው እግዚአብሔር ልጅ አለ። ያኔ ያንን እባብ አይተው ውስጣቸው ያለው መርዝ ቆመ። እንገረ በብዙ የትምርት አቀም ሰው አጥቷል መማር ከፉን ባይሆን ስለሌላ ትምርት አለም ያወራው ያለውት እዚህም ስላለው ሊሆን ይችላል። መንፈሳዊ እግዚአብሔራዊ ስለምንለው ነገር እንኳን ቢሆን የተሰቀለውን በዚህ መጠን ማየት በእኛ ህይወት ውስጥ ያመጣው ለውጥ አሜን በማለት ማጣጣም ያስፈልጋል። እነዚያ ሰዎች ሙሴን አመኑት እንዴ? የሚታይ ነገር ያውም ነሐስ አይታችሁ ዳኑ ከሚል መልእክት ሌላ ነገር ነው ለመታመን የሚመቸው። ግን ይሄንን አደረገ። ቀና ብለው እንደምንም አዩ። መስማታቸው ተቀማቸው፣ ቀና ብለው ማየታቸው ተቀማቸው። በውስጣቸው ያለውን መርዝ ጠረገው። ያ የነሐስ እባብ እንዲሁ የሰው ልጅ የዘላለም ህይወት እንዲኖረው እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ኢየሱስ ክርስቶስ ይህንን አለው። ስለዚህ በመስቀሉ ዙሪያ የተኮለኮልን እንደ ቀላል ነገር ኢየሱስ ስለ እኔ ተሰቀለ ብለን የምናምን ሰዎች አስተውሉ። በመጀመሪያው አዳም ወደኛ ህይወት የመጣ ሞት በመጀመሪያው አዳም ወደኛ ህይወት የመጣ ሞት የሚለው ቋንቋ ዝም ብሎ መቃብር ውስጥ መተኛት ማለት አይደለም። ለሰይጣንና ለመልእክተኞች ወደ ተዘጋጀው የዘላለም ጨለማ መውረድ ነው። ሞቱም ዘላለማዊ ነው፣ ጥፋቱም ዘላለማዊ ነው። እግዚአብሔር ለሰው ባላዘጋጀው ለሰይጣንና ለመልእክተኞች ወደ ተዘጋጀ የገሃነመ እሳት ከመውረድ ነው ያመለጥ ነው። ዝም ብሎ ከእንቅልፍ አይደለም የተነሳ ነው፣ ከመቃብር አይደለም የወጣ ነው፣ ከዘላለም ሞት ነው ያመለጥ ነው። ይሄ ደግሞ ከኛ የተለየ ነገር ጋር አይገናኝም። የሚገናኘው የተሰቀለውን በማየት ነው። ይሄ ጌታ ኢየሱስ ክርስቶስ ለኒቆዲሞስ ያብራራው መልእክት ነው። ስለዚህ ሰው ይሄንን እውነት ሲመለከት የሚሆን ነገር አለ። ሕያው ነው አይደል ክርስቶስ? ሕያው ነው አይደል ክርስቶስ? ትሰማላችሁ? ሕያው ነው አይደል ክርስቶስ? ያን የመስቀል ስዕል ከነበሩት ሰዎች መስቀሉን በአካል ካዩ ሰዎች የሚለየን ነገር የለም። እኛ ከቃላቸው የተነሳ በእኛ በእኔ ስለሚያምኑ ሁሉ እንጂ ስለነዚህ ብቻ ለምንህም እንዳለ ኢየሱስ ሐዋርያት የሰበኩትን ያንን አሜን ላልን ለእኛ ኢየሱስ በአብ ፊት ያለው ሁሉ ሆኖልናል። እንደሱ ነው የሆነው ወገኖቼ። የተሰቀለው ኢየሱስ ክርስቶስ በእኛ ሕይወት ውስጥ ያመጣው አንድ እውነት አለ። ለይቶናል። ከመጀመሪያው አዳም ወደ ሁለተኛው አዳም ተሻግረናል። ይሄ በመንፈስ ቅዱስ ግብር የሆነ ነው። እግዚአብሔር ዳግመኛ ወልዶናል። ከመሬት መሬታዊ የሆነው ገሎን ነበር። ኢየሱስ ክርስቶስ ግን ከሰማይ የሆነ ሰማያዊ ነው፣ ሕይወትን የሚሰጥ መንፈስ ነው ተብሎለታል። ቁጥር 45 ላይ አንደኛ ቆሮንቶስ ምዕራፍ 15 ይህንን አሜን በማለታችን አሁን ያገኘነው ቦታ እግዚአብሔር ልጅነት ነው። ዳግመኛ ተወልደናል። ሌሎች ነን። የእኛ አባት አዳም አይደለም። አይደለም አዳም የአዳም ልጆች አይደለም፣ የእግዚአብሔር ልጆች ነን። ዳግመኛ የተወለድን ነን። እግዚአብሔር ጠጋግኖ እንዳሮጌ ዕቃ በያይዶ የእሱ ያደረገን አይደለን። እንደገና ወልዶ የራሱ ያደረገን ተጠጋግነን አይደለም፣ ተበያይደን አይደለም፣ ተሰራርተን ተበጅተን አይደለም። የሱ የሆነ እግዚአብሔር በሆነ ነገር አድሶ የሆነ ቀባብቶ አሻሽሎ የተቀበለን ፍጥረቶች አይደለን። ዳግመኛ ነው የተወለድነው። ሌሎች ነን እኛ። ስለዚህ ስለ ሕይወት ደፍረን የምናወራው ለዛ ነው። ስለ አለመጥፋት የምናወራው ለዛ ነው። እንዲድን ብቻ አይደለም የሚለው እንዳይጠፋ። እግዚአብሔር ይመስገን። ይሄ አጽንኦት ደስ ይላል። ቀጣዩ አንቀጽ ራሱን የቻለ ሰፊ ሀሳብ ነው። ከሚቀጥለው ሐሳብ ጋር አንድ ላይ እናየዋለን። ማነው? በሚቀጥለው ሳምንት እናየዋለን። እግዚአብሔር ጸጋ ከሁላችን ጋር